سلام دنيس لينو دنا يتكبر أشوي تاني بيتسابو تشاغر ستان بحر ما درمي على أشوي إثيوبيا ناتل دي إثيوبيا ديوم إثيوبيا ودا جوش إير تراويان نجمرو بي على أشوبات يالم دارتشا سلام تايد راس أشو انجدي زاري ما سازاني ناس كافي زينا كودا هاقر أشن سامتار انجدي هانديت يابيت أقاج أشو انجدي قطروات نو انجد سارا قطروات ልጆቻቸውን እንደተለመደው ይሄ ነገር በነገራችን ላይ በጣም እየተለመደ ነው ኢትዮጵያ ላይ የቤት አጋዦች ወይም ደግሞ በተለምዶ የቤት ሰራተኞች ልጆቻቸውን ለምን እንደሆነ ምክንያቱ ባይገባኝም በልጆቻቸው እየተበቀሉ ነው እና በልጆቻቸው እኔ ምን በቀል እንደሆነ ሊገባኝ አይችልም ፈጣሪ ይወቀው ለምን ይሄን እንደሚያደርጉ እነሱ ናቸው የሚያውቁት በህፃናት ላይ የሚጨክን አንጀት እንዴት እንደኖራቸውም ሳስቡ ትንሽ ከአይምሮዬ በላይ ነው ይደንቀኛል እና ልቦና ይስጣቸው ነው የሚባለው ሌላ ምን ይባላል እና ምንድነው ምንስ ከአሰሪዎቻቸው ባይስማሙ ምንስ ስራው ባይመቻቸው ጥሎ መሄድ ይያለ በሰላም መለያየት ይያለ እነዚህ ምንም የማያውቁ ጨቅላ ህፃናትን ህይወታቸውን ገና ለነገ እኮ ያገር ተስፋ ናቸው እነዚህ ህፃናት ለነገኩ ብዙ ነገር የሚጠብቃቸው ናቸው ሀገር ተረካቢ ናቸው እና ምን አይነት ጭካኔ ነው ይሄን ሊያደርግ የሚችል ለምን እንደው ሰው እንደዚህ የተጨካከነው በህፃናት አንድ ፍሬ ህፃናት ልጆች ላይ የሚጨክነ ምን አይነት እጅ ነው ምን አይነት አይምሮ ነው ምን አይነት ልብ ነው ለኔ ትንሽ ከአይምሮዬ በቃ እንጃ ከህሊናዬ በላይ ነው የሆነብኝ ምክንያቱም ተደጋገመ ይሄ ነገር በጣም ተደጋገመ ብዙ አንዳንዶቹ ይዘው ይሰወራሉ አንዳንዶቹ እንደዚህ ይገላሉ አንዳንዶቹ በቃ የተለያየ አይነት አደጋ በህፃናት ላይ ያደረሱ ነው ስለዚህ ምንድነው መፍትሄው ምንድነው የሚደረገው ሰው ሰውን ያላመነ በህፃናት ላይ ጨከነል ምንድነው ሊደረግ የሚችለው በጣም ነው የሚያሳዝነው የእውነት በጣም ነው የሚያሳዝነው ይገርማል በጣም ነው የሚደንቀው በጣም ነው የሚያሳዝነው ከስድስት ከሰባት ወር ባለሳሳት ከስድስት ከሰባት ወር በፊት አካባቢ ነው እንግዲህ አያት ኮንዶሚኒየም አካባቢ አዲስ አበባ ውስጥ እንደዚህ ሁለት ህፃናትን ሴት ልጆችን በጣም ጨቅላ ህፃናትን የአራት አመት እና የሁለት አመት እንደዛ ቢሆን ነው እድሜያቸው እንደዛ ነፍሳቸውን በልታለች ማለት ነው እና ፍርዱ ምን ላይ እንደደረሰ አልሰማንም የሀገራችን የህግ ሁኔታም ትንሽ አሳሳቢ ነው ለዛ ይመስለኛል ሰው ወንጀል እንደዚህ እየተዳፈረ ያለው እና ያንንም እንደዚህ አልቀሰን ነበር በነዛ ህፃናት ምክንያቱም ህፃናት ናቸው ምንም ማያውቁ ህሊናቸው ንጹህ ነው ምንም ማያውቁ ምን ይመጣብናል በቃ ምንም ስውስታቸው ንጹህ ስለሆነ በጣም የሚያሳዝኑት እነት በተልቅ ሰው ቢደረግ ይሻላል ይሄ እንደዚህ አይነት ወንጀል ግን ህፃናቶች ምን ስላጠፉ በምን እዳቸው ይሄን ዋጋ ይከፍላሉ በጣም ያሳዝናል እነት አጋዦች ምን አለበት ካልተስማማችሁ ቤቱ ካልተስማማችሁ አሰሪ ካልተስማማችሁ ጥላችሁ ብትወጡ ለምን እንደው ልጅን መበቀያ የምታደርጉት እንዴት ነው ማሰብ የሚያቀታችሁ ምን እጅስ ነው የሚታዘዝላችሁ ምን አይምሮስ ነው ይሄንን የሚፈቅድላችሁ በእውነት በጣም ያሳዝናል ስለዚህ ባካችሁ ቢያንስ ቢያንስ ለህፃናት የሚራራ ልብ ይኖረን ይሄ የዘር ጭፍጨፋው እርስ በርስ መባላቱ በዘር በሃይማኖት በመኑ በመሬት መልሳ ለምትበላ መሬት መፋጀቱ አይበቃም እንደገና በህፃናት ላይ ለምን ቤት ለቤት እየገቡ ምን አይነት አውሬ ነው ቆይ ይገባው ሀገራችን በጣም ነው የሚያሳዝነው እውነት በጣም ያሳዝናል እባካችሁ የሌላው ይሁን የሌላው እንግዲህ ሁሉም ሰው ጽዋውን እየተቀበለ ነው ግን እንደዚህ አይነት ምንም ማያውቁ ህፃናት ላይ እንደዚህ አይነት ጭካኔን እባካችሁ እንደዚህ አይነት ነገር ቢቀር እነት ኃይል ይባል ይገባል እንዴ ህግስ ባይኖር ሰው እንዴት በህሊናው እንዴት ማዘዝ ያቀተዋል አገራችን ህግ የለም ህግ አለ ብዬ ለማመን ይቸገራል ሆኔ አለ ብዬ አላምንም ምክንያቱም የገደለ እንደፈለገ ወጥቶ ይገባል ይኖራል አለቀ ቢታሰር ለትንሽ አመታት ነው ለየጥፋቱን ያህል መቀጣጫም ይሆነው አይለምደኝም ሌሎችን የሚያስተምር አይነት ቀጣታ አይሰጡም አሁን ያቺ
ለስንት ወር ቀጠሮ ነበር ከዛ በኋላ ይሞት ፍርድ ተፈረደባት ተባለ ከዛ ተገደል ተማር ስንት አመት ይፈረድባት የሰማው ነገር የለም በቃ ይሄ ነው ኢትዮጵያ ፍርድ ማለት አንዴ ሆይ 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 ይላል ሰው ገና ይሄ ነገር እንደተፈጠረ ሁላችንም እንደዚሁ ሆይ ሆይ እንላለን ከዛ በኋላ ግን ያንን ነገር አስተውሶ ምን ላይ ደረሰ ምንም የለም ስለዚህ አባካቹ እርስ በርስ ይሄ ጊዜ እስከሚያልፍ ድረስ እርስ በርስ ቢያንስኛ እንኳን እርስ በርስ ህሊናችን ለእንደዚህ አይነት ነገር አንጋብዘው ህፃናት ላይ የሚጨክን አንደበት የሚጨክን ልብ እጅ አይኖረን አባካቹ በጣም ያሳዝናሉ ነት ሳይዋቸው ራሱ የሚያሳስቡ ናቸው ህፃናት እንዴት ነው ሰው እጁን የሚዘረጋባቸው እንዴት ነው እንደዚህ አይነት ነገር እንዴት እጅ ይታዘዛል በጣም በጣም የሚገርም ነው በጣም የሚያሳዝን ነው ለማንኛውም አሰሪዎችም እንግዲህ አንደኛ ለሰራተኛቹ በቂ የሚያስፈልጋት ነገር በማሟላት ፍቅር በመስጠት ሳታገሉ እንደ ቤተሰብ ታዩ የበለጠ ይሄ ነገር ችግሩ ሊቀረፍ ይችላል ብዬ አስባለሁ ምክንያቱም መገለል በጣም ከባድ ነው ምንም ቢገለሉም ግን ይሄንን ያደርጉ ማለት በጣም ከባድ ነው መደረግ የለበትም ምክንያቱም ያመጣቸው እግራቸው ነው መመለስ ይችላሉ ቤት መቀየር ይችላሉ መውጣት ይችላሉ ከዛ ካልተስማማቸው ቤት እንጂ ልጆች ላይ እንደዚህ አይነት ጭካኔ ማድረግ በጭራሽ ተገቢ ነው አለልም ግን ምንም ተገቢ ባይሆንም አሰሪዎች ግን አንደኛ የምታመጣቸውን ሰዎች ከየት እንደመጡ ጀርባቸውን ምን አይነት ሰው እንደሆኑ ግዴታ በደላላ ስለመጡ ብቻ አንስቶ ማስገባት አሁን ጊዜ ትንሽ ከባድ ነው ምክንያቱም ሰው ከሰውነት ወደ አውሬነት እየተቀየረ ስለሆነ ማለት ነው ስለዚህ ጀርባውን የምን አይነት ቤተሰብ ልጅ እንደሆነ ከየት እንደመጣ ምንን አላማ አድርጎ እንደመጣ በተቻላችሁ አቅም ይሄንን ነገር ሳታጣሩ ሞግዚት ለልጆቻችሁ ባትቀጥሩ ብዬ እመክራለሁ እኔ ካልሆነ ለራስ ማሳደግ ነው የቀረ ይቀራል እንጂ እንደዚህ ከሆነ በኋላ መንገብገብ በጣም ከባድ ነው የራስ ሰው በሌለበት ለሰራተኛ ልጅን አምኖ የሚከደው ሰራተኛዋ አስተማማኝ ስትሆን ብቻ ነው ከየት እንደመጣች ምን አይነት እንደሆነች ስለሷ ማንነት በደንብ ስታውቁ ብቻ ነው ልጆቻችሁን በቤት ውስጥ ለሷ ጥላችሁ መሄድ ያለባችሁ ከዛ ውጪ ግን ይሄንን አልመክርም ማለት ነው ለምትቀጥሯቸው የቤት አጋዦቻችሁ አንደኛ ክብር ይኖራችሁ ሁለተኛ ደግሞ ስለማንነታቸው ለማጣራት ብትሞክሩ ይሄ ችግር ቢያንስ ሙሉ በሙሉ ባይቀረፍም ሊቀንስ ይችላል ብዬ አስባለሁ ለማንኛውም ህፃናቶች ናቸው ነፍስ ይማራ ይባልም እነዚህ ህፃናት እንግዲህ ገና ምንም የማያውቁ ናቸው ልባቸው ህሊናቸው እንደኛ አልቆሸሸም ንጹህ ናቸው እንግዲህ ፈጣሪ በቅፉ ያኖራቸው ነው የሚባለው ሌላ ምንም ልል አልችልም በጣም ያሳዝናል ቤተሰቦቻቸው እንግዲህ እግዚአብሔር ጽናቱን ይስጣችሁ እግዚአብሔር መጽናናቱን ይስጣችሁ በፍሬ ይባርካችሁ የምትካሱበት እነዚህ ልጆች የምትረሱበት ማስረሻ ፍሬ ይስጣችሁ ከማለት ውጪ ምንም ልል አልችልም እኔ እና እንደዚህ ገዳዮችም በህፃናት ላይ የምትጨክኑ አውሬዎችም ልቦና ይስጣችሁ ልቦና ይስጣችሁ እውነት በነገራችን ላይ እነዚህ ልጆች ያለ እናት ያደጉ ልጆች ናቸው በልጅነታቸው እናታቸው ጥላቸው የሞተችው እና በጣም ያሳዝናል እነሱም ወደ እናታቸው ሄዱ ገዳይ እስካሁን አልተገኘችም በዚህ በመታወቂያ ላይ የምታዩት ናት እየተፈለገች ነው ግን እስካሁን አልተገኘችም ማለት ነው አባት ነው የቀረው እንግዲህ ብርታቱን ይስጠው እሱን ያቆየው እነሱ በጣም ያሳዝናል ሚስቱንም ልጆቹንም ማጣቱ ለሱ ከባድ ህመም ነው እና እግዚአብሔር ያበርታው ነው ምለው እነዚህንም እግዚአብሔር በቅፉ ያኖራቸው በሌላ ቪዲዮ እስከምንገናኝ ድረስ ሁላችሁም በእያላችሁበት ሰላማችሁ ይብዛልኝ ለቤት አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ እንዲሁም ቤተሰብ የሆናችሁ ደግሞ በላይክ በሼርና በኮሜንት ከኔ ጋር ከጎኔ እንድትሆኑ ስል ባክብሮት እጠይቃለሁ ቻው በኖርኩባቸው የህይወት ጥቂት አመታቶች የሚያስደስት የሚያስከፋ የሚያበረታ ልብ የሚሰብር የሚጠግን የሚያስለቅስ የሚያስቅ አድካሚ ተራራ አስደሳች ሜዳ በሆነ የህይወት መንገድ ውስጥ አልፌያለሁ ከነ ስህተቴም ከነ ብርታቴም ህይወቴን ወደዋለሁ